በአለም አቀፍ ደረጃ ከጊዜ ወደ ጊዜ የዛፎች መጨፍጨፍን ተከትሎ ከፍተኛ ለሆነ ለአየር ንብረት ለውጥ መከሰት ምክንያት ሆኗል በአየር ንብረት ለውጥ ሳቢያም ሀገራት ለዝናብ እጥረት ለድርቅና ለረሃብ እየተጋለጡ ይገኛሉ ሀገራችንም የዚሁ ችግር ግንባር ቀደም ገፈት ቀማሽ ናት በኢትዮጵያ አብዛኛው የሰዎች ህይወት ቤት ምስሪያ ለሀይል ማመንጫ ወዝተ ከደን ጋር ስለተያያዘ ህዝቦች በተለያዩ ምክንያቶች ደኖችን እየቆረጡ ይጠቀማሉ ነገር ግን ተፈጥሮን የማከሚያ ዘዴ ወዲያውኑ ችግኞችን መትከል ቢሆንም በሰዎችና በተፈጥሮ መሀል የነበረው ቁርኝት ጠንካራ ስላልነበረ የደን ሽፋኑ አስጊቢ የሚባል ደረጃ እየተራቆተ መጥቶ እንደነበር ይታወቃል በሀገር አቀፍ ደረጃ ዝቅ ያለውን የደን ሽፋን ለማሳደግ ያለመ የአረንጓዴ አሸራ መርሃ ግብር በሀገር አቀፍ ደረጃ እየተከናወነ ይገኛል ዘንድሮም ለአምስተኛ ጊዜ እየተከናወነ የሚገኝ ሲሆን መርሃ ግብሩ ከተጀመረ ጊዜ አንስቶ 25 ቢሊዮን ችግኞች በሀገር አቀፍ ደረጃ እንደተተከለ የመንግስት መረጃ ያመላክታል በተያዘው አመትም 65 ቢሊዮን ችግኞች በሀገር አቀፍ ደረጃ ለመትከል እቅድ ተይዞ የችግኝ ተከላ መርሃ ግብር በሁሉም የሀገሪቱ ክፍሎች تكناوني جنال የችግኝ ተከላው መርሃ ግብር የታለመለት ግብ ላይ ለመድረስም የተለያዩ ተቋማት በአረንጓዴ አሻራ መርሃ ግብር ላይ በመሳተፍ ላይ ይገኛሉ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የችግኝ ተከላ ፕሮግራምን በእንጦቶ ፓርክ አከናውኗል በፕሮግራሙ ላይ ከሁሉም ክፍለ ከተሞች የተውጣጡ ሴቶችና አካል ጉዳተኞችም ተሳትፈዋል የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ተወካይ ኃላፊ ገነት ቅጣው ዛፎችን መትከል የሚኖረው ፋይዳ የአካባቢ ስነ ምህዳርን ከማስጠበቅ ባለፈ ለምርምር የሚሆኑ እጽዋትም የሚተከሉ በመሆናቸው ለቱልድ ውድ የሚተርፉ ናቸውም ብለዋል ችግኝ ስንተክል መድኃኒትን ማስቀመጥ ነው ለምርምር የሚሆኑ ማስቀመጥ ነው ትውልድን ለመልካም ሁኔታ ማብቃት ነው የሚቸገር ችግኝ ትውልድ ሳይሆን ያስቀመጥንለትን የሚጠቀም ትውልድን ማፍራት ነው በአረንጓዴ አሻራ መርሃ ግብር ላይ የሴቶች ተሳትፎ ከፍተኛ በመሆኑ በቀጣይም ተጠናክሮ እንደሚቀጥል የአዲስ አበባ ሴቶች ማህበር ፕሬዚዳንት ሁሉ ሀገሮች ታዘዘ ይገልጻሉ ሴቶች ለዚህ አረንጓዴ አሻራ ግንባር ቀደም ሁነን ልንሰራ የሚገባ መሆኑን ማህበረሰቡ ግንዛቤው በመያዙ ትልቅ ጥቅም እየተገኘ ከመሆኑ ጋር ተያይዞ ይህንን በየጊዜው የምናስቀጥልበት ሁኔታ ነው የሚሆነው ተክለን የምንሄድ ሳይሆን በየክፍለ ከተማችን በተሰጠን መሰረት ደግሞ በየጊዜው እየመጣ የምንንከባከብበት በባለቤትነት ችግኙን እስኪያድግ ድረስ ባለቤቱነን አስፈላጊውን ሁሉ ድጋፍ የምናደርግበት እንደሚሆን ተስፋ አደርጋለሁ በችግኝ ተከላ ፕሮግራሙ ላይ የተሳተፉት አካላትም ዛፎችን የመትከል ጥቅም ከፍተኛ በመሆኑ ሁሉም አካል በመትከል ብሎም በመንከባከብ ላይ ትኩረት ሰጥቶ ሊሰራ እንደሚገባም ሀሳባቸውን አንስተዋል ሴቶች ደግሞ ሲሳተፉ እዚህ ላይ ታቂያ ልጅ ሴት እንግዲህ ቆራጥናት አይተሽ ከሆነ ችግኞች እየተተከሉ አንዳንድ ቦታዎች ላይ እንደ ላይ የተጣሉ ችግኞች አሉ ሴቶች ናቸው ከስር ከስር እየሄዱ ያው ብክነትን ስለማይፈልጉ ማለት ነው የማስተካከል እንደገና አፈር ጨምሮ የማልበስ ስራዎች እያየው ነው ከዚህ ይጀምራል ይተከልና መትከልን ብቻ ነው ሰው ታሳቢ የሚያደርግ ችግኝ ስለተተከለ አይጸድቅም ልጅም ስለተወለደ እንደማያድጉሉ እንክብካቤ እንደሚፈልግ ስለዚህ ችግኝ እንዲ ከተተከለ ጊዜ በኋላ ሚኒመም ይሄ የዝናብ ወቅቱ ካለፈ በኋላ ፀሐዩ በሚመጣበት ወቅት ላይ በትንሹ ሁለቴ እንኳን መጥቶ ሰው መንከባከብ ይችላል ልክ እንዲህ አይነት ፕሮግራም የንቅናቄ ፕሮግራም ተካሂዶ መንከባከብ ይችላል ብክነት እንከላከላለን ህጻናት በዚህ ነገር ላይ ቢሳተፉ ጥሩ ነው ምክንያቱም ነገ የሀገር ተረካቢዎች እኛ ነን መተን ምንዝና ነው እኛ ነን ትልልቆች ብዙ ጊዜ ላረንጓዴ አሻራ ብቻ ይመስላቸዋል ላረንጓዴ አሻራ ብቻ ሳይሆን ለሁላችን መዝናኛ አኛ ነገር የሚሆነ እዚህ ቦታ ላይ ስንኖር ፍሬሽ አየር እናገኛለን ማለት ነው። አንዳንዴ የአየር መዛባትን የሚያመጣው የአትክልቶች መራቆት ነው ይህ ሁሉ ከመሆኑ በፊት ራሳችን ደግሞ ተጠናክረን ተክለን ባለን አብሮነት ተክለን ብናለማው ከዛ ሁሉ ችግር እንድናለን ብዬ ገምታል በዘንድሮ የክረምት ወቅት በአዲስ አበባ ደረጃ 17 ሚሊዮን ችግኞችን ለመትከል ቅርም ይዘዋል።